ላይፍ አመለጠኝ ማለት ነው? ቆሜ ልቀር ነው ማለት ነው? እኛ እንትን የኛ ብሔር የኛ ሃይማኖት እንትን የኛ ቡድን ምናም ሲሉ አጥላለት ወራለ ያንን የሞቀታ ስሜት የሚፈጥሩት ጥቂት ፖለቲከኞች ናቸው። አንድ ሀገር ሰዎች ከሆነን እንትን ጭፍጋጋ አይደል አንተ አገሬ? ዘረኝነት የሰነፎች ባንዲራ ነው። ኢትዮጵያዊ ናችሁና ግብጻዊውን ጥሉ ብትላቸው አይመቻችሁ። አባቴ በሬሾቱ ሚላከኝ አረባካችሁ አደራጁ ማለት ብርሃን ለሌሎች ብርሃን ይሰጣል። አንተ ቀልጠህ ነው የምታልቀው።